በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ ስማቸውን በማይናወጥ አለት ከተከሉም ብርቅዬ ድምጻውያን መካከል አንዱ ነው። ከሁለት ዓመታት በፊት የድሬዳዋ ዩኒቨርሲቲ ላንጋፋው ድምጻዊም የክብር ዶክትሬት ሰጥቷል። በቅርቡም ከአምስት አስርት ዓመታት በላይ የኖረባትን ሙዚቃ በይፋ ተሰናብቷታል። ለዓመታት ባስደመጣቸው ነጻነትና ፍቅርን በሚሰብኩ ሙዚቃዎቹም ባያሌው ይታወቃል። ድምጻዊ ዶክተር አርቲስት አሊ ቢራም ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን ስለ አንጋፋው ድምጻዊ ስለ አርቲስት አሊ ቢራም የምንነግራችሁ ነገር ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ታዲያ በቆይታችን ሸገር ኢንፎን ሰብስክራይብ በማድረግ ቤተሰብ ማድረጉን አይርሱ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። አርቲስት አሊ ቢራም ራሴን የምፈርጀው የሐቅ ታጋይ ነኝ ብይ ነው ሲል ይናገራል። ከሁለት ዓመታት በፊት የድሬዳዋ ዩኒቨርሲቲ ላንጋፋው ድምጻዊ አሊ ቢራም የክብር ዶክትሬት ሰጥቶታል። አሊ ቢራም ለዓመታት ባስደመጣቸው ነጻነትና ፍቅርን በሚሰብኩ ሙዚቃዎቹም ባያሌው ይታወቃል። ከድሬዳዋ ዩኒቨርሲቲ የክብር ዶክትሬት ማግኘቱን ተከትሎም በአፍረን ቀሎ ባንድ እስከ ዛሬ ስላለው የሙዚቃ ጉዞው አንድ ወቅት ላይ ከቢቢሲ ጋር ባደረገው አጭር ቆይታም የድሬዳዋ ዩኒቨርሲቲ የክብር ዶክትሬት ሰጥቷል። ምናልባትም የትውልድ ቦታህና ሙዚቃ የጀመርክበት አካባቢ ስለሆነ የተለየ ስሜት ነበረ ወይ ተብሎ ለተጠየቀው ጥያቄ እንዲህ ሲል መልሷል። ይሄ ከሰዎች የምሰማው ወሬ ነው እንጂ ለኔ ለየት ያለ ክብርና ደስታ የተሰማኝ አለመሆኑን ለማረጋገጥ ወዳለሁ። ምክንያቱም ጅማም ጎንደርም ሆነ ጎጃም የትኛውም ያከበሩኝ ቦታ አንዱን ካንዱ አብልጬ አይደለም የማየው። ሁሉም እኩል ነው ያከበሩኝ፣ እኔም ሳከብራቸው በእኩል አይን ነው። አንድ ፎቶ ከብዙ ሺህ ቃላት የበለጠ ራሱን ይገልጻል ይባላል። እጄን ዘርግቼ የተነሳሁትን ፎቶግራፍ አይተው ከጅማ ዩኒቨርሲቲ የበለጠም በድሬዳዋ ዩኒቨርሲቲ የክብር ዶክትሬት መሰጠት ምክንያት እጅጉን ደስታ እንደተሰማኝ አድርገው ሲያወሩብኝ ነበር። እኔ የሚሰማኝ ሁለቱም በእኩል አይን እንዳከበሩኝ ነው። እኔም የማውቀው ያንን ነው። እነሱንም እግዚአብሔር ያክብራቸው። የጅማ ዩኒቨርሲቲም ስላከበረኝ እግዚአብሔር ይስጠው፣ አክብሬዋለሁ። ከዛሬ 8 ወይ ደግሞ 9 ዓመታት በፊት ነበር ይህንንም የሰጡኝ። እኔ ያከበሩኝን ሁሉ በእኩል አይን ነው ማከብራቸው እንጂ ከትውልድ ቦታዬ ስለተሰጠኝ የትውልድ ቦታዬ በሆነ ዩኒቨርሲቲ ስላልተሰጠኝ የሚከፋኝና የምደሰትበት ምንም አይነት ምክንያት የለም በማለት ተናግሮ ነበር። ብዙ ጊዜ አሊ ቢራ አፍረን ቀሎ የተባለውን ባንድ ከመሰረቱት አባላት መካከል እሱ በብቸኝነት እንደሚገኝ ይታሰብ ነበር። ነገር ግን ይህ ልክ እንዳልሆነ ሲገልጽም አሊ እንዲህ ይላል። በአፍረን ቀሎ ባንድ ውስጥ ከመስራቾች አንዱ ነኝ እንጂ ብቸኛ መስራች አይደለም። ከን በወቅቱ እኔ በእድሜ ከነሱ አንሳለሁ። እኔ ከነሱ ጋር ተቀላቅዬ አፍረን ቀሎን መሰረትኩ። ስሜቱ በጣም ትልቅ ደስታን ይሰጣል። በተለይም በአሁኑ ጊዜ ነገሩን እዚህ ደርሰን ስናየው ስሜቱ የተለየ ነው። ባንዱ የተመሰረተው ከ60ዎቹ ዓመታት በፊት ነው። ባንዱ የነበረው ራዕይ ለተነሳው ትግል ማለትም በዛን ጊዜ ማንነታችን፣ ኦሮሞነታችን፣ ቋንቋችንና ህልውናችን ተደምስሶ በነበረበት ወቅት ማለት ነው፣ እኛም ታግለን አንድ ነገር እናደርጋለን በማለት ተነስቶ እንግዲህ የዛሬ 60 ዓመት ፍሬ ያፈራም ትንሽ የተስፋ ጭላንጭል እየታየም ዛሬ እንግዲህ ፈጣሪ ይመስገን ብሔር ብሔረሰቦች እኩል የሆኑበት ሁሉም የየራሳቸውን ማንነት የሚያከብሩበት እያከበሩም የሚኖሩበት ዘመን ተፈጥሯል። አፍረን ቀሎ መነሻውና መድረሻው በጣም የሚያስደስት ጉዞ ነበረው። እስር ግድያም ነበረው። ያው እዚህ ጋር መድረሳችን ብቻ ተመስገን የሚያስብል ነገር ነው። ከሀገር ከወጣው በኋላ ለመጀመሪያ ጊዜ ተመልሼ የመጣሁት ከ17 ዓመታት በፊት ነው። ይህም ከብዙ ዓመታት ስደት በኋላ መሆኑ ነው። አሁን ሙሉ በሙሉ ከተመለስኩኝ 7 ወይም ደግሞ 8 ዓመት አካባቢ ሆኖኛል። ብቻ ተመስገን ነው።
እያለ ይናገራል። አባለ ፋሲል ተባለው ስራው ሲናገርም የመጀመሪያ እጥም በአግራችን ሰዎች አኬፋ በተባለ ኩባንያ ስፖንሰር ተደርጎ ነበር የታተመው። ሌላኛው ደግሞ የድሮ የኢትዮጵያ ሙዚቃዎችን እንደነ ጥላውን ገሰሰ፣ ማህሙድ አህመድ፣ አለማየሁ ሸቴ መሳሰሉትን የታተሙበት ኢትዮፒክስ የሙዚቃ አልበሞችን ያተመው ቡዳ ሬከርድስ ነበር ያሳተመልኝ። አባለፋ የራሱ ታሪክ አለው። ሙዚቃው በወቅቱ የነበሩት የመሬት ከበርቴዎች ስርዓት በህዝቡ ላይ ያደርሱ የነበረውን አትሮሲቲ ወይንም ደግሞ ግፍ ለማስቀረት ምን መደረግ አለበት የሚል መልእክት ያዘ ነው። መልእክቶቹ ለህዝቡ፣ ለአራሹ፣ ለተማሪውና ለሰራተኛውም የሚሆን ነው። ጊዜውን ጠብቆ ነው ያዘፈን የተዘፈነው። በኋላ ላይ ዶሚኖ የተባሉ ኩባንያ ሰዎች መጀመሪያ አካባቢ እነሱ ለማሳተም ፈልገው ጠይቀው ነበር። ታዲያ ቀጥታ ከኛ ጋር ሳይሆን ኢትዮፒክስ ከሚያሳተመው ከቡዳ ሬከርድስ ጋር ተነጋገሩ ብለናቸው ነበር። በኋላ ላይ ጉዳዩ ምን ላይ እንደደረሰ አላውቅም። ዝርዝሩን የምታውቀው ባለቤቴ ነች እኔ ምኑንም አላስታውሰውም ሲል ይናገራል። አሊ ቢራ ምንም እንኳን በኦሮምኛ ቋንቋ ይዝፈን እንጂ ቋንቋውን የሚረዳውም ሆነ የማይረዳው ሰው ሁሉም ሙዚቃውን በእኩል ያውቁለታል። ትርጉሙ ባይታወቅ እንኳን ሁሉም ሰው በእኩል ሲያቀነቅነውና ሲያንጉራጉረው ይሰማል። አሊ ታዲያ ስለዚህ ጉዳይ ሲናገርም እንዲህ ይላል። ንጹህ ሆኖ ለሐቅና ለትክክል የሚሰራ ሰው እግዚአብሔርም ከላይ ሆኖ ያየዋል። ምድርም ጭንቅላት ያለውን ሰው በራሷ ትረዳለች። እኔ በሙዚቃዬ አቀነቅን የነበረው ስለ ሐቅ፣ ስለ መብትና ስለ ሰላም ነው። አንዱ በኦሮምኛ ስለዘፈንኩኝ እንዴት በሶማሊኛ አልዘፈንክም ብሎ ሶማሌውን እኔ ላይ የሚያስነሳ ሊኖር ይችላል። አማርኛ፣ እንግሊዝኛና ሌሎችም ቋንቋዎች ለምን አልዘፈንክም ብለው የሚጠይቁኝ በጣም ብዙ ሰዎች አሉ። ቋንቋው ኦሮምኛ ይሁን እንጂ መልእክቱ ዓለም አቀፋዊ እኮ ነው። በሰው ልጆች ላይ የሚደርስ ግፍና ጭቆና እኮ በየትኛውም ሀገር ላይ አለ። ለምሳሌ በኦሮምኛ ቋንቋ ስለተዘፈነ ወደ ኦሮምኛ ብቻ ጥግ የሚያስይዙኝ አልጠፉም። ይህ ስህተት ነው፣ ልክ አይደለም። ግን እኔ የማውቀውና የማስበው የሰው ልጅ መብት መጋፋት እግዚአብሔር አልፈጠረውም አላደረገውም። የሰው ልጅ ነው ራሱ ሁሉንም ግፍ የሚፈጽመው። አካሄዴ መነሻና መድረሻዬ በዛ ላይ የተመሰረተ ነበር። ስዘፍን ሙዚቃው ከሌላ ሙዚቃ የተሻለ ተብሎ አይደለም። ጋዜጠኞች ሪዲንግ ቢትዊን ዘ ላይን የሚሉት ነገር አላቸው። በግጥሞቼ መሃል የማይታዩና የማይነበቡ መልእክቶች አሉ። እናም ቀና የሆኑ ሰዎች ሙዚቃዬን ይሰሙታል። ቀና ያልሆኑ ሰዎች ደግሞ አንድ ጥግ ሊወስዱኝና በሆነ በኩል ሊፈርጁኝ ይፈልጋሉ። ይሄ የእነሱ ችግርና የእነሱ አመለካከት ነው። ሁሉም ሰው ሙዚቃዬን እንዲወድልኝ ይፈልጋለሁ። ቢወድልኝም ደስ ይለኛል። ይሆናል ብዬም ሳይሆን ስለ መሬት አራሹ፣ ስለ መብት፣ ስለ አካባቢም ከዘፈንኩ ከልቤ ነው፣ ለበጎም ነው። እናም በጎ አስተሳሰብ ያለው ሰው እየሰማ ያደንቀኛል። ሌሎችም እንዳልኩት በሆነ መንገድ ብቻ ጥግ አስይዘው የሆነ ሊፈርጁኝ የሚፈልጉም ሰዎች አሉ። ያ የእነሱ አመለካከት ነው። ለእኔ የፈጣሪ ጸጋ ነው ሙዚቃዎቼ እንዲወደዱ ያደረገልኝ። ዋናው መልእክቱ ብቻ ነው ለመወደድ ምክንያት የሆነው። ለምሳሌ በኦሮምኛ ሲንጃልጣ ካልኩ በአማርኛ ወድሻለሁ ማለት ነው። በእንግሊዝኛ አይ ላቭ ዩ ማለት ነው። በኦሮምኛ ሲንጃልጣ ስለሆነ በሌሎች ቋንቋዎች መተርጎም አይችልም ማለት አይደለም። ይህ የተሳሳተ አመለካከት ነው። ተተርጉሙ ግሎባላይዝ ወይም ደግሞ ዓለም አቀፋዊ ሊሆን ይችላል። በፈረንሳይኛ በቻይንኛም ይሁን በፈለገው ቋንቋ እወድሻለሁ ካልኩ እወድሻለሁ ነው። ዘፈን በአማርኛ ተርጉሙና አምጡ ተባለ። እኛ ማታ ለኮንሰርት ተዘጋጅተን ነበረ እና ሁሉንም ነገር ወደ 30 ዘፈን አካባቢ የሚደርስ በአማርኛ ተርጉሙ ተባለ። በጣም ነው የሚገርመው። በኦሮምኛ ጃለላ ማለት ፍቅር ማለት ነው። ዘፈኑ ውስጥ ለአንዲት ልጅ ወይንም ደግሞ ለፈለገው ነገር ፍቅር ሊኖረው ይችላል። ሰውየው ጃለላ ማለት ምንድን ነው ሲለኝ ፍቅር ነው እለዋለሁ። አዎ ፍቅር ማለት እንደሆነ እናውቃለን ሁላችንም። ፍቅር ዓለም አቀፋዊ ነው። ታዲያ አንዱ እናንተ የምትሄዱበት መንገድ ይሄ በእናንተ ቋንቋ ፍቅር የምትሉት ምን አይነት ነገር ነው ብሎ ጠየቀኝ። እንግዲህ ይታያችሁ፣ አንድን ቃል በሁለት ቦታ ለመክፈል አይደለም። ጃለላ የተባለው ጃለላ ነው፣ በቃ አለቀ። ፍቅር ነው። የእናት የአባት የሀገር ሊሆን ይችላል። በጥቅሉ ፍቅር ከተባለ በቂ ነው። ሰውየው እንደፈለገው ለሚፈልገው ሰው አድርጎ ይተርጉመው። ቢፈልግ ለሚስቱ፣ ለእህቱ፣ ለወንድሙ፣ ለአጎቱ፣ ለሀገሩ፣ ለአባቱ፣ ለእናቱ ያድርገው። ሙዚቃ መልእክቱን ለሰው የሚያደርሰው የአንድ ቋንቋ ብቻ ሆኖ አይደለም፣ የዓለም አቀፍ ሆኖ ነው። በጎም መጥፎም ቢሆን ሁሉም ቦታ ስላለ ሙዚቃ ሙዚቃ ነው፣ ያገለግላል ይልና ይናገራል አሊ ቢራ። ታዲያ አሊ ቢራ ታሪክ ነጋሪ ነው፣ ሙዚቀኛ ነው፣ የነፃነት ታጋይ ነው ይሉሃል። አንተ ራስህን ምን ብለህ ነው የምትጠራው ተብሎ ለተጠየቀው ጥያቄ ደግሞ እንዲህ ሲል ይመልሳል። እኔ አለ አሊ ቢራ፣ እኔ ተማሪ ነኝ። እኔ ብቻ ሳልሆን ምድር ላይ ወደ 7 ቢሊየን አካባቢ የሚጠጉ ህዝቦች አሉ። እነዚህ ሁሉ ተማሪዎች ናቸው። ከነዛ መሀል ደግሞ እኔ አንዱ ነኝ። ራሴን የማየው በዛ አይነት መንገድ ነው። ዛሬም እማራለሁ፣ ነገም እማራለሁ።
ትላንትም ተማሪ ነበርኩኝ አሁንም እየተማርኩ ነው እስከ ኖርኩበት ጊዜ ድረስም ተማሪ ነኝ እየተማርኩ ቀጥላለሁ ፈጣሪ በመዘነው አይነትና በሰጠኝ ችሎታ ያችን ብቻ ነው እኔ ማውቀው እንጀራ እንጀራ ነው ዳቦም ዳቦ ነው እንደዚህ እንደዚህ ብሎ ከዚህ በላይ ከፍ አድርጌ ለተነተን የምችለው እኔ ማውቀው ነገር የለም ሀውን ስለመቁጠርና ትምርት ቤት ገብቶ ስለመማር ከሆነ ምናወራው ወድልኝ አይደለም እንደ ብዙሃን ያግራችን ተጨቋኞችና የደሃ ቤተሰብ ልጆች አንዱ ስለሆንኩኝ በዛ ምክንያት የምማር እድል አላገኘሁም ግን በየቀኑ ትምርት ቤት ሄጄ የምማረው ነገር ነበር እኔ የዓለም ተማሪ ነኝ ሁሉም ተማሪ እንደሆነ ሁሉ ማለት ነው በቀላሉ ራሴን የምገልጸው እንዲህ ነኝ ብዬ ነው የነጻነት ታጋይ የሰባይ መብት ተሟጋች የሚሉኝም ሰዎች አሉ እኔ እንደዛ ነኝ ብዬ አላስብም ያ ተመልካቹና ስለኔ የሚያወራው ሰው የሚያውቀው ነው የሚያወራው ታጋይ መሆኔን ወይንም ደግሞ እንብተኛ ከሆንኩኝ የሰው ትርጓሜ ነው ስለ አሊ ቢራ የዛ ሰው ትርጓሜ እንደዛ ሊሆን ይችላል ስለዚህ እኔ ሰዎች አሁን እንደሚያስቡኝ ታጋይ ነው ሲሉ እርግጥ ታጋይ ማለት ትልቅ ነገር ነው ስለ ሀቅ የሚታገል ከሆነ ማለት ነው እኔ የሀቅ ታጋይ ነኝ ብዬ ነው ራሴን የምፈረጀው አንዳንድ ሰዎች እንደዛ ይሉኛል በተቃራኒው የሚሉኝም አሉ የሀቅ የመብት የሰላም የበጎ ነገር ታጋይ ነኝ እላለሁ ይላል አሊ ቢራ ላለፉት 60 ዓመታት በኪነ ጥበብ ውስጥ ቆይቷል በእነዚህም ጊዜያትም ብዙ ዘመን ተሻጋሪ የኪነ ጥበብ ስራዎችንም ለመስራት ችሏል አሊ ከሰራቸው ስራዎች ውስጥ የትኞቹን ትመርጣለህ ተብሎ ሲጠየቅም እንዲህ ይላል እኔ ኮምፖዘር ነኝ እኔ ኮምፖዝ ያደረኳቸው ወይንም ያቀናበርኳቸው ዘፈኖች ወደ 267 አካባቢ ይደርሳሉ ሁሉም የኔ ልጆች ናቸው እኔ ልጆችም የሉኝም ያሉኝ እነዚህ 267 ዘፈኖችና የህዝብ ፍቅር ብቻ ነው እና ከነሱ መርጠ የትኛውን ተወዳለህ ቢባል በየጊዜው የየራሳቸው ስሜት አላቸው ስሰራቸው የሚሰማኝ ስሜት አለ ስለ ፍቅር ስለ ቆንጆ ልጅ ከዘፈንኩኝ በዛን ጊዜ የተሰማኝ ስሜት አለ ስለ ኢንቫይሮንመንት ወይንም ደግሞ ስለ አካባቢ ከዘፈንኩን በዛ ጊዜ የሆነ የተለየ የዘፈንኩበት የሚሰማኝ ስሜት አለ ማለት ነው ስለ ፖለቲካም ከዘፈንኩኝ እንደዛው ነው እውነቴን ነው ብዙ ሰዎች ይሄንን ጥያቄ ይጠይቁኛል ለዚህ ጥያቄ ግን የኔ ፌቨራይት ወይንም ደግሞ የኔ ምርጥ ይሄ ነው የምለው አንድ ሙዚቃ የለኝም ለኔ 267ቱንም እወዳቸዋለሁ በደንብ አድርጌ ለአድማጭ ሪፈር የማደርጋቸው የምጋብዛቸው እንደየወቅቱና እንደየርሰ ጉዳዩ ይለያይ ይሆናል እንጂ የምጋብዘው 267ቱንም ዘፈን ነው አሁን ጥረተኛ ነኝ በጥበብ ውስጥ 60 አመታት ገደማ ሳገለግል ነበር እንደምታውቁት በቅርቡም በይፋ ከሙዚቃ ዓለም ተሰናብቻለሁ ከዛ በኋላም በያዝነው ወር በጠቅላይ ሚኒስትር ጽፈት ቤት አማካኝነት በተዘጋጀው ኢትዮጵያ ታመሰግናቸዋለች በሚል ተመስግነን ከጠቅላይ ሚኒስትራችንም እጅ ሜዳሊያ ተቀብለናል ይህ ታዲያ ለኪነ ጥበቡ ማህበረሰብ እጅጉን ትልቅ ነገር ነው የእውነት ደስ ብሎኛል በጣም ደስተኛ ነበርኩ እኔ እግዚአብሔር በሰጠኝ ኢነርጂ ወይም ጉልበት እስከሚበቃኝና እስከሚጠበቅብኝ ጊዜ ድረስ ተጠቅሜበታለሁ እስካሁን ድረስ ፈጣሪ ይመስገን ብዬ ነው የምኖረው ከዚህ በኋላ እንግዲህ ብዙ ወጣቶች አሉ ብዙ የኛን ፈለግ የሚከተሉ በእኛ ሙያ የተተኩ እጅግ የሚያጓጉና ተስፋ የሚጣልባቸው ወጣት ድምጻውያን አሉ ብዙ ታጋዮች አሉ ብዙ ስለመብት የሚከራከሩም አሉ አሁን ሪላክስ አድርጌ ዘና ብዬ እንደ አድቫይዘር ወጣቶችን እያማከርኩኝ ስለ ሙዚቃ እየነገርኩኝ የማውቀውን ታሪክ እያካፈልኩኝ የበለጠ ጊዜን በዛ መልኩ ነው ማሳለፍ የምፈልገው አሁን አዲሱ ትውልድ አዲሱ ወጣት እንዲጦረን ነው የምንፈልገው ግን አልፎ አልፎ ትላልቅ ኮንሰርቶች ባሉበት ጊዜ እታደማለሁ አንድ ሁለት የሚሆን ያህል ራሴ ዘፍናለሁ እንጂ እንደ ፕሮፌሽናል ወይም ደግሞ የሙሉ ጊዜ ሰራተኛ እንደሆነ አንድ ድምጻዊ መድረክ ሰርቼ እኖራለሁ የሚለው ነገር ከዚህ በኋላ አውቅቷል ጤናዬም የተጠበቀ ነው በብዙ ዶክተሮች የምክር አገልግሎት አገኛለሁ ባለቤቴም የኔ ዶክተር ነች አስፈላጊ ከሆነ ወደ ሆስፒታል ተልከኛለች የእድሜ ነገር ነውና ስኳር የደም ግፊት ምናምን ነገሮች አሉብኝ እሷ ታዲያ መድኃኒቶችን አስተካክላ እለትለት ጧት ማታ ቀን እያለች ተቆጣጥራ በየለቱ ትሰጠኛለች በጣም ነው የሚገርማችሁ ተቀጥራ የምትሰራ ነርስ እስክትመስለኝ ድረስ ነው የምትንከባከበኝ በጣም ጎበዝ ስለሆነች ቀጥለጥ አድርጋ ነው የኔ ነገር ያዘችው ፈጣሪ ይመስገን እሷንም ሰጥቶኛል እሷም ደግሞ እኔን ትረዳኛለች በቃ አለቀ በተቻለኝ መጠን ከፈጣሪ የሚሰጠኝን ጸጋ እየተቀበልኩኝ እስከ ተፈቀደልኝ ዘመን ድረስ መኖር ብቻ ነው ከዚህ በኋላ ማስበው ሀገሬ ሰላም ሆና ህዝቡ ሳይነጣጠል በፍቅር በሰላም እንዲኖር እየተመኘው ያችን ቀን ባይ ደግሞ በጣም ደስተኛ ነኝ በማለት ይናገራል አርቲስት ዶክተር አሊ ቢራ ረቢ ማነሙማ ከንሰረ ጀሊሴ አቲ ተኛ ተካ
የተወደዳችሁና የተከበራችሁ ሸገር ኢንፎ ቤተሰቦች እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን ሼር ላይክ ሰብስክራይብ ኮሜንት በማድረግም ቤተሰብ አድርጉ።